መዝሙረ ዳዊት መዝሙር 74 አቤቱ ስለምን ለዘወትር ጣልከን? በማስተማሪያ በጎች ላይ ቁጣህን ስለምን ተቆጣ? አስቀድመ የፈጠርካትን ማኅበርህን የተቤዣሃትንም የርስትህን በትር በእርሷም ያደርክባትን የጽዮንን ተራራ አስብ። ጠላት በቅዱሳን ላይ እንደ ከፉ መጠን ሁልጊዜም በትቤታቸው ላይ እጅህን አንሳ። ጠላቶች በበዓል መካከል ተመኩ፣ የማያውቁትንም ምልክት ምልክታቸው አደረጉ። እንደ ላይኛው መግቢያ ውስጥ በዱር እንዳሉም እንጨቶች በመጥረቢያ በሮቿን ሰበሩ፣ እንዲሁ በመጥረቢያና በመዶሻ ሰበሯት። መቅደስህን በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። ምልክታችንን አናይም፣ ከእንግዲህ ወዲህም ነቢይ የለም፣ እስከ መቼ እንዲኖር የሚያውቅ በእኛ ዘንድ የለም። አቤቱ ጠላት እስከ መቼ ይሳደባል? ስምህን ጠላት ሁልጊዜ ያቃልላልን? ቀኝህን በብብትህ መካከል እጅህንም ፈጽመ ለምን ትመልሳለህ? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባሕርን በኃይልህ አጸናሃት፣ አንተ የእባቦችን ራስ በውሃ ውስጥ ሰበር፣ አንተም የዘንዶውን ራሶች ቀጠቀጥ፣ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው። አንተ ምንጮቹንና ፈሳሾቹን ሰነጠቅ፣ አንተ ሁልጊዜ የሚፈሱትን ወንዞቹን አደረቅ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው፣ አንተ ፀሐዩንና ጨረቃውን አዘጋጀ። አንተ የምድርን ዳርቻ ሁሉ ሠራ፣ በጋንም ክረምትንም አንተ አደረግ። ይህን ፍጥረትህን አስብ፣ ጠላት እግዚአብሔርን ተላገደ፣ ሰነፍ ሕዝብም ስሙን አስቆጣ። የምትገዛልህን ነፍስ ለአራዊት አትስጣት፣ የችግረኞችህን ነፍስ ለዘወትር አትርሳ። ወደ ኪዳንህ ተመልከት፣ የምድር የጨለማ ስፍራዎች በኃጥአን ቤቶች ተሞልተዋልና። ችግረኛ አፍሮ አይመለስ፣ ችግረኛና ምስኪን ስምህን ያመሰግናሉ። አቤቱ ተነስ፣ በቀልህንም ተበቀል፣ ሰነፎች ሁልጊዜም የተላገዱብህን አስብ። የባሪያዎችህን ቃል አትርሳ፣ የጠላቶችህ ኩራት ሁልጊዜ ወደ አንተ ይወጣል። መዝሙረ ዳዊት መዝሙር 75 አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ ታምራትህን ሁሉ እናገራለሁ። ጊዜውን ስቀበል እኔ በቅን እፈርዳለሁ፣ ምድርና በእርሷ ውስጥ የሚኖሩት ሁሉ ቀለጡ፣ እኔም ምሰሶዎቿን አጠናው። ዓመፀኞችን አትበድሉ አልኳቸው፣ ኃጢአተኞችንም ቀንዳችሁን አታንሱ፣ ቀንዳችሁን እስከ ላይ አታንሱ፣ በእግዚአብሔርም ላይ ዓመፅን አትናገሩ። ክብር ከምሥራቅ ወይም ከምዕራብ ወይም ከምድረ በዳ የለምና፣ እግዚአብሔር ፈራጅ ነውና ይህን ያዋርዳል ይህንም ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት፣ ከዚህ ወደዚያ አገላበጠው፣ ነገር ግን አተላው አልፈሰሰም፣ የምድር ኃጢአተኞች ሁሉ ይጠጡታል። እኔ ግን ለዘላለም ደስ ይለኛል፣ ለያዕቆብም አምላክ ዝማሬን አቀርባለሁ። የኃጥአንን ቀንዶች ሁሉ እሰብራለሁ፣ የጻድቃን ቀንዶች ግን
ከፍ ከፍ ይላሉ። መዝሙረ ዳዊት መዝሙር 76 እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ስፍራው በሳሌም ማደሪያውም በጽዮን ነው። በዚያም የቀስትን ኃይል ጋሻን፣ ሰይፍን፣ ሰልፍንም ሰበረ፣ በዚያም ቀንዶችን ሰበረ። አንተ በዘላለም ተራሮች ሆነ በድንቅ ታበራለ። ልበ ሰነፎች ሁሉ ደነገጡ፣ እንቅልፋቸውንም አንቀላፉ። ባለጠጎች ሁሉ በእነርሱ እጅ ምንም አላገኙም። ያዕቆብ አምላክ ሆይ ከተግሣጽ የተነሣ ፈረሰኞች ሁሉ አንቀላፉ። አንተ ግን አንተ ግሩም ነህ፣ ቁጣህን ማን ይቃወማል? ፍርድን ከሰማይ አሰማ፣ ምድር ፈራች ዝምም አለች። ልበ የዋሃንን ያድን ዘንድ እግዚአብሔር ለፍርድ በተነሳ ጊዜ። ሰው በፈቃዱ ያመሰግንሃልና ከህሊናቸው ትርፍም በዓልን ያደርጋሉ። ለአምላካችን ለእግዚአብሔር ስዕለትን ክፈሉ፣ በዙሪያው ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የመኳንንትን ነፍስ ያወጣል፣ በምድርም ነገሥታት ዘንድ ያስፈራል።